ላይ አይደር ተብሎ ተመዝግቧል። ስለዚህ በእስራኤላውያን ዘንድ ቢሆን በእንጨት መስቀል ላይ ተሰቅሎ የሚገደል ሰው ለሞት የሚያበቃ ኃጢአት ይሰራሱ። ስለዚህ የኃጢአተኞች መቀጫ ነው ማለት ነው መስቀል በብሉይ። የወንጀለኞች መቀጫ ነው። በመስቀሉ ላይ የሚሰቀል ሰው የተረገመ ሰው እርጉም ነው። በመስቀሉ ላይ ከሚሰቀሉ ርጉማን የተነሳ ደግሞ መስቀሉ ራሱ በብሉይ ኪዳን የተረገመ ነበር ማለት ነው። ይህም በስፋት አይተናል። ለምን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ የሚለው ነው። ከዚያ በኋላ ያነሱ በሐዲስ ኪዳንስ መስቀል ምንድን ነው የሚለው ለማየት ማለት ነው። ይህን ደግሞ ስንመለከት ባለፈው በስፋት እንዳነሳ አሁን ጠቁሚ ብቻ ነው ማለፈው። በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ርዕሰ መስቀል ላይ ተሰቀለ ስንል በትንቢቱ መሰረት የዲያብሎስን ራስ ለመቀጥቀጥ ነው ብለናል። ለምን? ኦሪት ዘፍጥረት ምዕራፍ 3 15 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት አደርጋለሁ እርሱ ራስን ይቀጠቅጣል አንተም ሰጎናው ትቀጠቅጣለህ የተባለው የትንቢት ቃል እንዲፈጸም የዲያብሎስን ራስ ሊቀጠቅጥልን ዕፀ መስቀል ላይ ተሰቀለ ነው ያለው። አንተ ያለው ለጊዜው ባብል ነበር። ሴቲቱ ያለው ሔዋን ነው። አንተ ያለው ፍጻሜው ዲያብሎስ ነው። ሴቲቱ ያለው ድንግል ማርያም ነው ብለናል። በዘርና በዘሯ መካከል ሲል ለጊዜው በሰው ልጆችና ነው በባብ ዘር መካከል ነው ብለናል። እባብ ራሱ ካልተቀጠቀጠ ስለማይሞት እባብን ደግሞ የሰውን ሰኮላ የነደፈ ተረከዝ የነደፈ ስለሚገድል ነው። ፍጻሜው ግን በሴቲቱ ዘር በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስና የቅድስተ ቅዱሳን የድንግል ማርያም የማኅፀኗ ፍሬ ነው። በእርሱና በዲያብሎስ ዘር መካከል በክፎቹ ባይሁድ ኋላም አሳልፎ በሰጠው በአስቆሮቱ ይሁዳ መካከል ያለውን የሚያመለክት ነው። የማኅፀኗ ፍሬ አምላካችን ጌታችን መድኃኒታችን ኢየሱስ በዕፀ መስቀል ላይ ተሰቅሎ የዲያብሎስን ራስ እንደሚቀጠቅጥ የተነገረ ቃል ነው። ይሄ ተፈጽሟል። በዕፀ መስቀል ላይ የተሰቀለው የዲያብሎስን ራስ ሊቀጠቅጠው ነው በትንቢት መሰረት። ሁለተኛ ያየ ነው በአዲስ ኪዳን አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ የተሰቀለው ምሳሌው እንዲደርስ ነው ብለን ምሳሌውን ስናነሳ ምንድን ያለው ሙሴ በምድረ በዳ እባብን እንደሰቀለው ሁሉ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ተብሎ የተጻፈ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ የተመለከተው አይለቃል። አዎ ሙሴ በምድረ በዳ እባብ ሰቅሎ ነበር። የናስ እባብ ሰቅሎ ነበር። በእባብ የተረገፉት እስራኤላውያን በዓላማ ላይ የተሰቀለው የናሱ እባብ አይተው ድነዋል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዕፀ መስቀል ላይ ተሰቅሎ ሞተ ለነበር ነው ለእኛ ሕይወት ሰጥቷል። ያ ምሳሌ እንዲደርስ ነው ብለናል። አዎ በምሳሌው መሰረት ለእኛ የዘላለም ሕይወት ሊሰጠን አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቀለ ነው። በስፋት ታሪኩን ከነምስጢሩ ተርጉመን አይተናል። ሁለተኛ የተመለከተ ሶስተኛ ያየ ነው ለምን በዕፀ መስቀል ላይ ተሰቀለ ስንል ምስጢሩ እንደዚህ ነው ብለናል። አዳምና እኛ ልጆቹ ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አጥተን የነበረው በሞተ ሥጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ሲኦል የተፈረደብን በሥጋ ሞት ወደ መቃብር መውረድ በነፍስ ሞት ወደ ሲኦል መውረድ የተፈረደብን በአንድ ዕፅ ምክንያት ነው ብለናል። በእስ ምክንያት እግዚአብሔር የተለየ ነው። በእስ ምክንያት ከእግዚአብሔር ጋር አንድ ነው። በዕፀ መስቀል ላይ ተሰቅሎ ነው። የእንጨት ፍሬ የበለስ ፍሬ ነው። ከክብር ያዋረደ እግዚአብሔር የለየ ለሞት ይላል። ስለዚህ እስ መሞቻችን እንደነበረ እስ ደግሞ መዳኛችን ይሆናልና በዕፀ መስቀል ላይ ተሰቅሎ አዳነን። ከሕግ እርግማን
ይዋጀን ዘንድ ብለን ያየነው ማለት ነው። ገላትያ ምዕራፍ 3 ቁጥር 13 ጀምሮ የተመዘገበውን ኃይለ ቃል አንስተን በእንጨት የሚሰቀሉ የተነገረ ነው ተብሎ ተጽፏልና ቅድም ያነሳው በእንጨት የሚሰቀሉ የተነገረ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ስለኛ እርግማን ተገብቶ ነው ኃጢአት ለባሪው ማይሰማው ከለማ ይወጣል ለወረነ ከፋይ ማይገኝበት ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ነው የሚለው። ከሕግ እርግማን ምን አደረገ? ዋጀን። በእንጸ መስቀል ላይ ተሰቀለ። እርግማን ነበረብን። በገነት መካከል ካለው ከዛፉ ፍሬ ሁሉ ምን ትላለህ? ትበላለህ ነው የመጀመሪያው ሰው አዳም አምላካችን ይላል። ነገር ግን ክፉና ደግሞን ከሚያስታውቁ ከዚህ ዛፍ አትብላ፣ ከእርሶ በበላ ቀን ሞትን ትሞታለህ። ኦሪዘን ትረስ ምራፍ ነው ትራሳስ ጀምሮ ያየ ያንን በመተላለፍ ኃጢአት በኃጢአት ሞት በእጽ ምክንያት በእንጨት ፍሬ። ስለዚህ በእጽ ምክንያት በኃጢአት የወደቅ ነው ለሞት የተዳረግ ነው እኛን ሊያድነን በእጸ መስቀል ላይ ተሰቀለ። ስለኛ እርግማን ነው ከሕግ እርግማን ይዋጀን ዘንድ እጸ መስቀል ላይ ተሰቀለ። እንደኔ ያነሳው ነው የዲያብሎስን ስራ ያጣ እግዚአብሔር ልጅ ማለት ተገለጸ ነው ያለ እንደኔ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ ያጣ እግዚአብሔር ልጅ ተገለጠ። አዎ ተገልጦ አፈረሰ። መገለጥ መጀመሪያ የሚያመለክተው ምስጢረ ሥጋዌ ነገረ ተዋህዶ የማይታይ የማይዳሰስ የማይጨበጥ ረቂቅ አምላክ ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ሆኖ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከንጽሕተ ንጹሐን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ከብሮ ከእርሷ ተወልዶ በስጋ ማርያም ተገለጠ። የማይታይ አምላክ በስጋ ማርያም ታየ። ገለጠ። የማይዳሰስ አምላክ በስጋ ማርያም ተገለጠ። ሰማይና ምድር የማይወስኑት አምላክ በጠባብ ደረት በአጭር ቁመት ወስኖ በስጋ ማርያም ተገለጠ። ዘመን የማይቆጠርለት ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ በስጋ ማርያም ዘመን ተቆጠረለት። መገለጠ። ሌላው የዲያብሎስን ስራ እንዲያመልስ እግዚአብሔር ተገለጠ ማለት ቅዱስ ቅዱሳን ከድንግል ማርያም ተወልዶ በስጋ የተገለጠና በእጸ መስቀል ላይ ደግሞ ዓለሙን ሁሉ ያደረገ የዲያብሎስን ስራ ሊያፈርስ ኃጢአትን ሊሽር ሞትን ድል ያደረገ አዳምና ልጆቹን ነፍሳትን ከሲኦል ከባርነት ቤት ነፃ ያወጣ ከሞት ወደ ሕይወት ከሲኦል ወደ ገነት ከጨለማ ወደ ሚደነቅ ብርሃን ያሻገረን ተገለጠ። ምስክሩ ይህም በስፋት አይተናል። መስቀል በሐዲስ ኪዳን ላይ የኃጢአት መቀጫ ሆኖ የዲያብሎስና የሰራዊቱ መቀጫ ሆኖ የኛ ያዳምና የልጆቹ ደግሞ መዳኛ ሆኖ ተቀየረ። የመስቀል ነገር በሐዲስ ኪዳን ተቀየረ። ስንነሳ ራሱ ያለው ምንድነው? ጥልን በመስቀሉ ገደለ ነው ለዛት ጥሬ ተባለ የጸባባት ዲያብሎስንና ሰራዊቱን ከመንገዳችን ላይ ጠርቁ አስወግደን ብለን በስፋት ተመልክተን ከዚህ በኋላ ያለውን ለዛሬ ደግሞ እናያለን። አምላካችን እግዚአብሔር በነገር ሁሉ ማስተዋል ይስጠን። እንግዲህ ጥልን በመስቀሉ ገደለን ያለው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 1። ስለዚህ መስቀል ለኛ ለክርስቲያኖች ምን እንደሆነ ነው የምንናገር። መስቀል ለኛ ለክርስቲያኖች ምን እንደሆነ እናያለን። መስቀል ለኛ ለክርስቲያኖች ምንድነው ስንል በመጀመሪያ መስቀል ለኛ ለክርስቲያኖች መመኪያችን አዎ ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከክርስቶስ መስቀል በቀር
ሌላ ትምክህት ከኔ ይራቅ ብሏል ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ የመዘገበው ኃይለ ቃል ነው። ነገር ግን ያለ ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 14 ላይ። ስለዚህ መስቀል ለኛ ለክርስቲያኖች ምንድነው? መመካችን ነው። መስቀል መመካችን። በመስቀል እንመካለን። በመስቀል እንመካለን። ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ሲል ምን ማለት ነው? ይሄን አስረግጠን ማየት አለ። ዓለም ለኔ የተሰቀለበት ማለት የዓለሙ ስራ፣ የስጋው ስራ፣ የጨለማው ስራ፣ የኃጢአት ስራ ለኔ የተሰቀለ ነው አለ። ለኔ የሞተ ነው አለ። ለኔ የሞተ ነው። ዓለም ለኔ የተሰቀለበት ማለት ይሄ ነው። የሞተ ነው። አልፈልገውም፣ አልፈልገውም። እኔም ይላለኝ እኔም ለዓለም የተሰቀልኩበት ነው። ዓለም ለኔ የተሰቀለበት ብቻ አይደለም ይሄ እኔም ለዓለም የተሰቀልኩበት ጌታችን ኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። እኔም ለዓለም የተሰቀልኩ ነኝ። ምን ማለት ነው ደግሞ ለዓለም የተሰቀልኩ? እኔ ለዓለም ስራ፣ ለኃጢአት ስራ፣ ለጨለማ ስራ፣ ለስጋ ስራ፣ ለዲያብሎስ ፈቃድ እንደ ሙት ነኝ ማለት ነው። አልፈልገውም። ዓለም ለኔ ሙት ነው። እኔም ለዓለም ምን ነኝ? ሙት ነኝ ማለት ነው። አልሰራውም፣ አልፈልገውም። ያን የኃጢአት ስራ፣ የስጋ ስራ፣ የጨለማ እኔም ለዓለም ሙት ነኝ። ዓለምም ለኔ ሙት። ምን ይላል በሌላ ስፍራ ራሱ ሲመዘግብ? በእውነት የኢየሱስ ክርስቶስ የሆኑቱ ይላል ራሱ ቅዱስ ጳውሎስ የመዘገበው ነው። ገላትያ ምዕራፍ 5 ቁጥር 24 ላይ እንመለከት። በእውነት የኢየሱስ ክርስቶስ የሆኑቱ ስጋ ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። ምን ማለት ነው? ስጋ ነው ስለው መስቀል ላይ ሰቀሉት። አንጠለጠሉት ማለት ነው። ተሰቀሉ ማለት ነው። በቁም ስጋ ከክፉ ምኞቱና መሻቱ ጋር ሰቀሉት ማለት ፈቃደ ስጋቸውን ላለመፈስ ለኃጢአት እንደ ሞተ ሰው ለኃጢአት ሞቱ ማለት ነው። ለጽድቅ ሊኖሩ ለኃጢአት ምን አሉ? ሞቱ። ለጽድቅ ምን ሊኖሩ? የስጋን ስራ ላለመስራት፣ የኃጢአትን ስራ፣ የጨለማን ስራ ላለመስራት ሞቱ። ስጋቸውን ከክፉ ምኞቱና መሻቱ ጋር ሰቀሉት በእግዚአብሔር በመንፈስ ቅዱስ ኃይል ለእግዚአብሔር ተለይተው። የመስቀሉም ዓላማ ያ ስለሆነ ክርስቶስ በመስቀል ላይ የተሰቀለው ለኃጢአት ሞተ፣ ለጽድቅ እንድንኖር ስለሆነ ሰቀሉት ማለት ነው። ለኃጢአት እንደሞተ ሰው ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ተብሎ ተጽፏል። ለኃጢአት ሞተን ነው ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእፀ መስቀል ላይ ተሸከመ ይላል። ኃጢአታችንን በእንጨት ላይ ተሸከመ ይላል። በእንጨት መስቀል ለምን? ለኃጢአት ሞተን ለጽድቅ ምንድን እንድንኖር። ስለዚህ ቅዱስ ጳውሎስ ምን አለ? ነገር ግን ዓለም ለእኔ የተሰቀለ የሞተ ነው አልፈልኩ፣ እንደ በድን ነው አልፈልኩ። አሰራው እኔም ለዓለም የተሰቀልኩበት ለዓለም ስራ ለሞት ነው አይፈልኩ። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ መስቀል መመኪያችን ነው ስንል እንደዚህ ነው። ለኃጢአት ስራ እየሞትን፣ ለስጋ ስራ እየሞትን
ስጋችንን ከክፉ ምኞቱና መሻቱ ጋር የሰቀለ ነው። ስጋ አምልኮተ ጣዖት ዝሙት ነው። አጥቶ መስከረን ነው። ቂም በቀልን ተንኮልን ነው። ሐሜትን ሐሰትን ነው የሚፈልግ። ሽንገላን ሰይጣናዊ ቅናትን ነው የሚፈልግ። ስጋ ይሁን ስጋን ግን ከክፉ ምኞቱና መሻቱ ጋር ያድርጎ ነው። በእውነት ስጋችን ከክፉ ምኞቱና መሻቱ ጋር እንድንሰቅለው አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። አሜን። ከኃጢአት ስራ ተለይተን በጽድቅ ስራ እንድንመላለስ ማለት ነው። እንደ እግዚአብሔር ፈቃድ እንድንኖር ማለት ነው። ይሄ ነው መስቀል ስለ ይሄ ነው ለእኛ ለክርስቲያኖች መስቀል መመኪያችን። ሁልጊዜ መስቀል መመኪያችን ነው እያልን ስንጸልይ በዘወትር ጸሎት ማሰብ ያለብን ዓለም ለእኛ የተሰቀለ ነው የሞተ ነው። እኛም ለዓለም የተሰቀለ ለዓለም እኛ ምንድነው? የሞት ነው ለዓለማዊ ነገር የሞት ነው። ሕያው ሆነን የምንኖር እግዚአብሔር ሕያው ሆነን የምንኖር ለጽድቅ ለትህትና ለትዕግስት ለይቅር ባይነት ለፍቅር ለታማኝነት ሕያዋን ሆነን መኖር ነው። ለኃጢአት ግን ሙታን ነው። መስቀል መመኪያችን ነው ስንል እንዲህ እያልን ነው። እንደ ቅዱስ ጳውሎስ እየኖረበት ማለት ነው የሚናገረውን እየኖረ ነው። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ እኛም እንዲህ ነው ማለት ነው። የመጀመሪያ ነው ለእኛ ለክርስቲያኖች መስቀል መመኪያችን። ሁለተኛው መስቀል ኃይላችን፣ መስቀል ኃይላችን። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ይሄንንም እንዲህ አድርጎ መዝግቦታል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ መመልከት ይቻላል። የመስቀሉ ቃል አለ። የምኑ ቃል? የመስቀሉ ቃል ለሚጠፉት ሞኝነት ነው። ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መስቀል ለእኛ ለክርስቲያኖች ምንድን ነው? ኃይላችን። ለሚጠፉት ሞኝነት ነው። ለማን? ክርስቶስን ሰቅለው ለገደሉት ለቤተ አይሁድ ለክፉዎቹ ሞኝነት ነው። በወቅቱ ለነበሩት ለሮማውያን ለአሕዛብ ሮማውያንና እስራኤላውያን አንድ ሆነው ነው ክርስቶስን ሰቅለው የገደሉት። ለእነሱ ሞኝነት ነው፣ ለሮማውያን ሞኝነት ነው። ዛሬም ቢሆን ለአሕዛብ በመስቀሉ ለማያምኑ ክርስትና ላልተቀበሉ ሞኝነት ነው። ለተጠራጣሪዎቹ ለመናፍቃን ሞኝነት ነው። ለሐሰተኞቹ ለከሃዲዎቹ ሞኝነት ነው። ለእኛ ለምናምን ግን የእግዚአብሔር ኃይል ነው። በመስቀሉ ኃይል ተደርጓል። በመስቀሉ ኃይል ተደርጓል። ስንነሳ ምን አለን? ጥበብ በመስቀሉ ገደላል። ኃይል ተደርጓል በመስቀል። መስቀል በተባለ በእፀ መስቀሉ አዳምኛ እኛ ልጆቹ ክብር ባገኘንበት ዲያብሎስና ሰራዊቱ ባፈሩበት በድላችን አርማ በነፃነታችን ምልክት ኃይል ተደርጓል። ጥል የተባለ የጸላ አባት ዲያብሎስ ድል ተደርጎበታል። ከመንገዳችን ላይ ተጠርጎ ተወግዷል። ሌላ መስቀል በተባለ በመከራ መስቀሉ በሞቱ ማለት ነው። መስቀል ስንል መከራውን የሚያመለክት ቃል
እስከ መስቀል ሞት ድረስ በተቀበለው መከራ በከፈለው መስዋዕትነት በፈጸመው ቤዛነት ጥል ተገርሏል። ዲያብሎስ ድል ተነስቷል። ከአለቅነቱ ተሽሯል። ከመንገዳችን ላይ ተጠርቆ ተወግዷል። ስለዚህ መስቀል ለኛ ኃይላችን ዛሬ ኃይል ይደረግበታል። በመስቀሉ ኃይል ይደረጋል። ሞም ኃይላ ተደርጎበታል። እግዚአብሔር ኃይል ዛሬም ኃይል ይደረግበታል። በመስቀሉ ይህን ነው ምናም ነው መስቀል ጠላታችን ግን የተደረገበት ስለሆነ የመስቀሉ ቃል ለሚለፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይላችን። እስቲ የመስቀሉን ነገር ስናነሳ ኃይልነቱን ስናነሳ ሌላ ኃይለ ቃል እንመል ቅዱስ ጳውሎስ ለቆላሲስ ምዕመናን በጻፈው መልእክት በምዕራፍ 2 ቁጥር 14 ላይ ስለዚህ ነገር እንደዚህ አድርጎ አምጥቷል። ቆላሲስ ምዕራፍ 2 ቁጥር 14 ይላል በእኛ ላይ የነበረውና የሚቃወምን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ምን የሚለው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለውን የዕዳ ጽሕፈት ደመሰሰው። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ የሚለውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ በምን ጠርቆ? በመስቀል ጠርቆ በመስቀል ጠርቆ ከመንገድ አስወግዶታል። መስቀል በተባለ በምልክት መስቀሉ ጠርቆ ከመንገድ አስወግዶታል። እንቅፋት ነው። መስቀል በተባለ በመከራ መስቀሉ በሞቱ ከመንገዳችን ላይ አስወግዶታል። አለቅነትንና ስልጣናትን ገፉ። ለ5500 ዘመን አለቆቹ ዲያብሎስና ሰራዊቱ ነበሩ። ባለስልጣናቱ ዲያብሎስና ሰራዊቱ ነበሩ። አለቅነትንና ስልጣናትን ገፎ ድል በመንሳት ምን በማድረግ ድል በመንሳት በእርሱ እያኖራቸው በግልጥ አሳያቸው ይላል። እኛ ድል ማድረግ ያቃተንን ድል አድራጊው አምላካችን በዕፀ መስቀል ላይ ተሰቅሎ ድል አደረገ። ስለዚህ መስቀል ለኛ ምናችን ነው? ኃይላችን ነው። ጠላት ድል ተደርጎበታል። ከስልጣን ተዋርዶበታል። ከእግራችን በታች ተቀጥቅጦበታል። አንዳንድ ሰዎች ያልገባቸው በመስቀል ላይ አምላካችሁ የተገደለው እና እንዴት መስቀልን ኃይላችን ነው ትላላችሁ ብሉ ሰዎች አሉ። እኛ የምናውቀው በመስቀል ላይ አምላካችን አይደለም የተገደለው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ በዕፀ መስቀል ላይ ተሰቅሎ ጥልን ምን አደረገ? ገደለው። ጥልን በመስቀሉ ገደለ ያለ ማለት ነው። መጽሐፍ እኮ ነው የሚለው በመስቀል ጠርቆ ከመንገድ አስወግዶት አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ድል አደረገበት መስቀሉ በመስቀሉ ተሰቅሎ ጠላት ዲያብሎስና ሰራዊቱን ከመንገዳችን ላይ ጠርቆ አስወገደ። በመስቀሉ የተገደለው አባቴ ነው የሚል ሰው ካለ እሱ ማለት ነው ማለት ነው። የሰይጣን ልጅ ነው ማለት ነው። የዲያብሎስ አስረግጣችሁ ተናገሩ፣ አትፈሩበት። በዚህ በድላችን አርማ በነፃነታችን ምልክት ኃይል ሆኖ ኃይል በሚደረግበት አንፈር። በመስቀል ጠላት ነው ተጠርቆ ከመንገድ የተወገደው። በመስቀል ጥል የተገደለው ዲያብሎስ ነው የተዋረደው። የዲያብሎስ ራስ ራሱ የተቀጠቀጠ ሕይወት ነው ያገኘ። ስለዚህ መስቀል ኃይላችን እንኳን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ቀርቶ በእነ ሙሴ በትር ብዙ ኃይል ይደረግ ነው። በዚህ ጥቂት ነገር እናንሳ። እንኳን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ቀርቶ ማለት በሙሴ በትር
ብዙ ታምራት ተደርጓል። ኦሪት ዘጸአት ምዕራፍ 4 ቁጥር 17 ላይ መመልከት ይቻላል። ይህችንም ታምራት የምታደርግባትን በትር በእጅ ይዛት ሂድ ብሎ ለሊቀ ነቢያት ለሙሴ አምላካችን እግዚአብሔር ሰጠ። በበትሩ ሊቀ ነቢያት ሙሴ ታምራት ያደርግ ነበር። የግብፅን አስማተኞች አሳፍሯል። እግዚአብሔር ታምራት እንዲያደርግ በሰጠው በትር በሚታየው በትር ላይ የማይታየው እግዚአብሔር ኃይል ያደረ ማለት ነው። በሙሴ በትር ውሃ ወደ ተንተለ። በሙሴ በትር ከአለት ከጭንጫ ከድንጋይ ውሃ ፈልቆ። በሙሴ በትር የኤርትራ ባህር ለሁለት ተከፍሎ እንደ ግድግዳ ቆሞ እንደ ሳር ክምር ሆኖ እግዚአብሔር እስራኤልን ስጋ በደረቅ ተሻግሯል። ስለዚህ በሚታየው የሙሴ በትር እንዲህ ተአምራት ያደርግ የነበረ አምላካችን እግዚአብሔር በዕፀ መስቀሉ ብዙ ተአምራት አድርጓል፣ እያደረገ ነው፣ ወደፊትም ያደርጋል። ኃይል ተደርጎበታል፣ ኃይል ይደረግበታል። ከሙሴ በትር የክርስቶስ መስቀል አይበልጥም እንዴ? ይበልጣል። አይ ዱላ ነው ምን ያደርጋል አለ ሙሴ። እግዚአብሔር ይህችን ታምራት የምታደርግባትን በትር በእጅ ይዛት ሂድ ብሎ እግዚአብሔር ስሰጠው ይህ ምን ዱላ ነው ምን ያደርጋል አለ። እግዚአብሔር ታምር አድርግበት ብሎ ሲሰጠው ተቀብሎ ሄደ። አንዳንድ ሰዎች አሁን መስቀል ምን እንጨት ነው ምን ዋጋ ያለው እንጨት አይባል መስቀል ነው ግን ከእንጨት የተዘጋጀ መስቀል ነው። እዛ መስቀል ነው። አዎ እጅስ ወንበር ከእንጨት ቢሰራ እንጨት ነው አይባል ምን ይባላል? ወንበር ሆነ ዋለ ወንበር ነው ይባላል። አትሮኖስ ይዘጋጃል። አትሮኖስ እንጨት ነው አይባል ስሙ ተቀየረው። በር መስኮት ይባላል እንጨት ነው አይባል። መስቀልን መስቀል ነው። ታምራት ይደረግበታል። ዛሬም ብዙ ውሃን እየበሩ ነው። ጎባቶች እየጠሉ ነው። ለምጻሞች እየነሱ ነው። ብዙ ታምራት ይደረግበታል። ኃይል ይደረግበታል። አስረግጠን እናነሳ። ይህም ብቻ አይደለም። በሙሴ በትር ብቻ አይደለም። በኤልያስ መጎናጸፊያ ብዙ ታምራት ይደረግ ነበር። ነቢየ እግዚአብሔር ቅዱስ ኤልያስ ከማረጉ አስቀድሞ በመጎናጸፊያው የዮርዳኖስን ከፍ ነቢዩ ኤልሳን ደግሞ ከሱ በኋላ ነቢዩ ኤልያስ ካረገ በኋላ በኤልያስ መጎናጸፊያ ዮርዳኖስን ለሁለት ከፍሎበታል። ሁለተኛ ነገሥት ምዕራፍ 2 ቁጥር 8 ጀምሮ የተመዘገበውን አይነ ቃል መመልከት ይቻላል። እንደዚህ ብሎ ነው ያመጣው። ኤልያስን መጎናጸፊያውን ወስዶ ጠቀለለው ልብሱ፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ፣ ሁለቱም በደረቅ ተሻገሩ ይላል። ነቢየ እግዚአብሔር ቅዱስ ኤልያስ ከማረጉ አስቀድሞ እየሄዱ እያሉ ከኤልሳ ጋር ለመጎናጸፊያውን ተቀለለው ዮርዳኖስ ሲቀበሎ ተከፈለ። ከዛ ተሻግሮ ቤት ቀጠሉ። አሁን ማንም ሰው ተመስቶ ልብሱ ተቀብሎ ሄዶ ቢመጣ ወይ ከፈለ አይከፈለው። በእምነት በሚታየው በነቢየ እግዚአብሔር በቅዱስ ኤልያስ መጎናጸፊያ ላይ የማይታየው እግዚአብሔር አድሮ ዮርዳኖስ ተከፈለ። እንደ ግድግዳ ሆነ፣ እንደ ሳር ክምር ሆነ፣ ሁለቱ በደረቅ ተሻገሩ። ኤልያስ በአሁኑ ነፋስ ወደ ሰማይ ወጣ ይላል። ከዚያ በኋላ ይቀጣል። ተነጠቀ፣ ተወሰነ፣ ሞትንና ያለ ያን ጊዜ ኤልሳ ይመለከት ነበር። ኤልያስ መጎናጸፊያውን ከላይ ጣለለት። ያንን ነቢየ እግዚአብሔር ቅዱስ ኤልያስ የጣለለትን
መጎናጸፊያ ይዞ እሱ ደግሞ ጉዞ ጀመረ። ከኤልያስም የወደቀውን መጎናጸፊያ አነሳ ይላል። የሚገርም ተመልሶ በዮርዳኖስ ዳር ቆመ ይላል። እንግዲህ ሲመጡ ዮርዳኖስን ተሻግረዋል በመጎናጸፊያ ከብሎ በኤልያስ ቁ አሁን ኤልያስ አርጓል ተነጥቋል ተወስዷል ወደ ቤተ ብፅዋን አርጓል። ነቢዩ ኤልሳዕ ምን አደረገ? ተመልሶ የኤልያስን መጎናጸፊያ ይዞ የዮርዳኖስ ዳር ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ይገርማል። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ ይላል። መልሶ ተሻገረ። የኤልያስ አምላክ እግዚአብሔር ወዴት ነው? አዎ ለነቢዩ ለኤልያስ መጎናጸፊያውን ጠቅልሎ ውሃውን በመታ ጊዜ ይህንን ውሃ እንደከፈልክለት በደረቅ እንድንሻገር እንዳደረግ አሁንም እኔ ተመልሼ ወደ አገሬ ወደ ምድሬ ስሄድ እባክህ ይህንን እንድከፍለው የኤልያስ አምላክ እግዚአብሔር እባክህ ይህን ውሃ ክፈለዋለ። ወዳጁ ነቢዩ ኤልያስን ስሙን አንስተዋል። እኛም የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የወዳጆቹን፣ የባለሟሎቹን ስም እየጠራን እግዚአብሔር እንማጸነዋለን። እግዚአብሔርም ስለ ወዳጆቹ ብሎ ይሰማል። የለም ይህን ያለበት በመጎናጸፊያ በኤልያስ መጎናጸፊያ እንደገና ዮርዳኖስ ተከፈለ። ታዲያ ከኤልያስ መጎናጸፊያ ክርስቶስ ስጋው ያረፈበት የተቸነከረ የከበረ ደሙ የፈሰሰበት እሳ መስቀል ላይ ይበልጣል። ስለዚህ መስቀለኛ ያላችሁ በመስቀል ኃይል ይደረጋል ብሎ በኤልያስ መጎናጸፊያ ተደርጓል። በእነ ኤልሳዕ ታምራት ይደረግ ነበር። ሁለተኛ ነገሥት ምዕራፍ 13 ከቁጥር 20 ጀምሮ ማየት ይቻላል። ኤልሳዕ ሞተ ይላል። በስጋ ሞተ አንቀላ ቀበሩ። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀሩ አደጋ ጣዮችን አዩ። ሬሳውንም በኤልሳዕ መቃብር ጣሉት ይላል። ትኩስ አስከሬን ተሸክመዋል ሊቀብሩ ይሄዳሉ። ከሞዓብ አደጋ ጣዮች መጡ። ዛሬ ብዙ አደጋ ጣዮች አሉ። አሸባሪዎች እንኳን አደጋ ምትኛ ምንም አዲስ ነገር የለ። ስራውን የሚሰሩት ሰዎች ይለዋወጣሉ። ክፋቱ ያ አሉ አደጋ ጣዮች እነኛ ትኩስ አስከሬን የተሸከሙ ሰዎች ወደ ቀብር ይጓዙ የነበሩ ሰዎች ከማር የመጡባቸውን አደጋ ጣዮች ሳዩ ከእነሱ ለማምለጥ የተሸከሙትን ሬሳ ይላል በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድሮ በእግሩ ቆመ ይላል። ክብሬ ግባ አምላካችን እግዚአብሔር በቅዱሳን አጽ ኤልሳዕ በስጋ ተሞቶ ቆይቷል። ከተቀበለ ቆይቷል። ግን ያንን ትኩስ አስከሬን የተሸከሙ ሰዎች ወስደው በኤልሳዕ መቃብር ላይ ሲጥሩት የኤልሳዕ አጽናት ገቢረ ተአምራት አደረገ። ሙቱን አስነሳ። ለሞተው ሕይወት ሰጠ። አሁን እውነቴን ነው የምላችሁ፣ ይህ ታሪክ ሰዎች ተሸክሞት ለሚሄዱት መጽሐፍ ቅዱስ አይሳ አሁን በገድለ ነቢዩ ኤልሳዕ ውስጥ ይሄ ተጽፏል ማለት እና ብንተርቅ ያምኑ ነበር ይቀበሉ ነበር ብለው ብለው ደግሞ እንደኛ ኦርቶዶክሳዊ ያሉ ኦርቶዶክስ ተዋሕዶ ተከታዮች ደፋሮች እኮ ናቸው። ሰው ከሞተ በኋላ በአስሙ በአጥንቱ ሙት አስነሳ ብለው ይተርካሉ፣ ይሰብካሉ፣ ብለው ይዘብቱብን ነበረ። ግን አናፍርበትም። ይኸው ተሸክመውት ለሚሄዱት በቅዱስ መጽሐፍ ውስጥ የተመዘገበ
እግዚአብሔር እንዴት አድርጎ ለቅዱሳን ለባለሟሎቹ ለወዳጆቹ ለአገልጋዮቹ ክብር እየሰጣቸው። ዛሬ ታዲያ በጻድቃን በሰማዕታት ገላት ውስጥ ከዚህ የበለጠ ነገር ምን ተጻፈ? የማይታመን ነገር ምን ተጻፈ? ለምን ነው መቀበል ያቃታቸው? ለተፋት የተዘጋጀች ከተማ ነጋሪት ቢቆሰምባት አትሰማም ስለሆነ ንገሯቸው፣ አትፈሩ፣ ይኸው ተጽፏል። ቅዱሳን ከሞት በኋላ በነፍሳቸው ምን ያደርጋሉ? አለሉላቸው እንደ ነፍስ ማርያም ይጠራል። ይኸው በአጥንታቸው ሞት እያስነሱ ክብር አምላካችን ለእግዚአብሔር ይሆናል። በአጥንታቸው ሞት እያስነሱ ነው በነፍሳቸው። አሁን መቼ ሰው ሲሞት ስጋ ይፈርሳል ይመሰብሳል መቃብር ውስጥ ሁሉ ይታያል። በአይነ ልማች ውስጥ አስ የቅዱሳን አስንግን ይታማል ሞት ያስነሳል። የጻድቃን መከራቸው ብዙ ማለት ውስጣዊ ሲዘምር እግዚአብሔር ግን ከሁሉ ያድናቸዋ። በእውነት አጽማቸውን አጥንታቸውን ደግሞ ይጠብቃል። አይሸበርም እንዴ እያለን የዘመሩ ለዚህ ነው ገብረ ተአምራት ያረጉ የዳዊት መዝሙር መዝሙር 33 ቁጥር 19 ጀምሮ የጻድቃን መከራቸው ብዙ ነው እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል ከነርሱ አንድ አይሰበርም ይላል መዝሙር 33 ቁጥር 19። ስለዚህ አማን ታዲያ የኤልሳዕ አጽም ሙት ካስነሳ ኤልሳዕ ከሞተ በኋላ በአጽሙ ሙት ካስነሳ በመቃብር የነበረው ኤልሳዕ የክርስቶስ መስቀል እውር አበራ፣ ጎባጣ ቀና፣ ድዊ ፈወሰ፣ ሙት አስነሳ፣ ታምራት አደረገ ይባል መስቀል ኃይላችን። ይህም ብቻ ለ ይህ ስተረክ ደግሞ ምን ይላል በሆናና በብሉይ ኪዳን ነበረ ስ ማምስ ነው ግን ልክ እግዚአብሔር በአዲስ ኪዳን እንደማይሰራ እግዚአብሔር የብሉይ ኪዳን አምላክ ብቻ ነው። በብሉይ ኪዳን ነው ይቻላል፣ በአዲስ ኪዳን አይሆንም። በአዲስ ኪዳን ደግሞ እናንሳ ስረግጠን ለማይ ወደ አዲስ ኪዳን ስንመጣ በእነ ሊቀ ሐዋርያት በእነ ቅዱስ ጴጥሮስ ጥላ ኃይል ይደረግ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ የተመዘገበው ኃይለ ቃል እንመለከተዋል። እንደዚህ ነው ይሄ። ስለዚህ ጴጥሮስ ሲያልፍ ይላል የሐዋርያት ቅዱስ ጴጥሮስ ጥላውም ቢሆን ከነሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ጥላው እንዲያርፍባቸው በሽተኞችን አምጥተው የሶሎሞን ደጅ መማለላሻ በሚለዋል በቅዱስ ቤተክርስቲያን ፊት ለፊት ይደረድሯቸው። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበስቡ ነበር። ሁሉም ይፈወሱ ነበር። ቅዱስ ጴጥሮስ አልፎ ሲሄድ የተለያየ አይነት ደዌ ወይም በሽታ ባለባቸው ጥላው ያርፍባቸዋል። ጥላው ሲያርፍባቸው ከማንኛውም አይነት ደዌ ይፈወሱ ነበር። በቅዱስ ጴጥሮስ ጥላ ገቢረ ተአምራት ይደረግ ነበር። እስቲ አስተውሉ። ጥላ እኮ ሙት ነው፣ ሕይወት የለውም። ጥላ የሚታየው በብርሃን ጊዜ ብቻ ነው። ብርሃን ካለ ምን አለ? ጥላ አለ። በጨለማ ውስጥ ግን ጥላ የለም። ጥላ ራሱ ጨለማ። ጥላ በራሱ ሕይወት የለም። እግዚአብሔር ግን ለቅዱሳን ለባለሟሎቹ እንዲህ አድርጎ ጸጋው አትረፍርፎ ለጥላቸው የተረፈ ጸጋ በጥላቸው ገቢረ ተአምራት ያደረጉ ውሬ ያበራሉ፣ ጎባጣ ያቀናሉ፣ ለምጽ ያነጻሉ፣ ድውይ ይፈውሳሉ። እንዲህ ተአምራት ያደረጉ ይሄ አዲስ ኪዳን ታዲያ በቅዱስ ጴጥሮስ ጥላ
ድውያን ከተፈወሱ ክርስቶስ አካሉ ማረፈበት የከበረ ደሙ በፈሰሰበት በቅዱስ መስቀሉ ታምራት ተደረገ ቢባል ምን ማለት ነው? ምንስ ሊከብድ ይሄ ነው። ስለዚህ መስቀልኛ ለክርስቲያኖች ምናችን ነው? ኃይላችን ነው ማለት ነው። ሌላ ነገር ማለት የቅዱስ ጳውሎስ ነገርና በቅዱስ ጳውሎስ ልብስ ደግሞ ታምራት ይደረግ ነበር። ዛሬ ማጥላ ነው ያለው። ዛሬ ማጥልስ የሐዋርያት ሥራ ምዕራፍ 19 ቁጥር 14 ጀምሮ እግዚአብሔርም ይላል በጳውሎስ እንጂ የሚያስገርም ታምራት ያደርግ ነበር ይላል። ታምራት ያደርግ ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበረ። ደዌያቸውም ይለቃቸው ነበረ። ክፎች መናፍስትም ይወጡ ነበረ። ቅዱስ ጳውሎስ ከቤቱ ሲወጣ ልብስ ለብሶ ነው ግን ሲመለስ ራቁት። እለት እለት በራቁትነት ነበር የሚለብሱ አቷል። ለምንድን ነው ሰዎች ልብሱን ይሻማሉ? እግዚአብሔር ጸጋውን ለልብሱ ስላተረፈለት የነብሳቸው ለስጋቸው እየተረፈ ለለበሱት ልብስ እየተረፈ ለጠላቸው እየተረፈ ለረገሙት አፈር እየተረፈ ለሚይዙት መቋሚያና መንሳንስ ወይም ጭራ እየተረፈ ታምራት ያደርጉ ነበር። ቅዱሳን እለት እለት በራቁትነት ነበርኩ ይላል አንድ ስፍራ ላይ ቅዱስ ጳውሎስ ሲመዘግብ። እለት እለት በራቁትነት ነበርኩ ሲል መለብሰው አጥቼ ነበር ማለቱ አይደለም። ልብሱ ስለሚያል እግዚአብሔር ጸጋውን ለልብሱ ስላተረፈለት ሰዎች ልብሱን እየቀደዱ ይከፋፈሉ ነው። በልብሱ ተዳሰው ነው ምናምን ማለት እንደዚህ ተብሎ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ይህንን እንዲህ አድርጎ አምጥቶታል። ከቁጥር 26 ጀምሮ መከራውን ይዘረዝራል። ከዛ ምን ብሎ ያመጣል? ቅዱስ ጳውሎስ ለተለት በራቁትነት ነበርኩ ይላል። ለተለት ምን ነበር? በራቁትነት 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 ወለቁት ምክንያት ምንድን ነው? ልብሱ ያደርስ ነበር። ልብሱ ሰዎች ይከፋፈሉ ነበር። በልብሱ የሚዳሰሱ ሰዎች ከማንኛውም አይነት ደዌያቸው ይፈወሳሉ። እርኩሳን መናፍስት በቅዱስ ጳውሎስ ልብስ ይርቃሉ፣ በቃ ይቃጠላሉ፣ ይንገበገባሉ፣ አይችሉም። ታዲያ ቅዱስ ጳውሎስ በልብሱ እንዲገቢረ ተአምራት አደረገ። የክርስቶስ መስቀል ኃይል ያደርጋል፣ ተአምራት ይደረግበታል ይባሉ ይቀባል። ንገባቸው፣ አትፈ አሁን የቅዱስ ጴጥሮስ በጥላው ፈወሰ፣ ቅዱስ ጳውሎስ በልብሱ ፈወሰ የሚል እዚህ አሁን ባይመዘግብ ኖሮ እና እኛ አሁን በቅዱስ ጴጥሮስ ገድል ላይ በቅዱስ ጳውሎስ ገድል ላይ ቅዱስ ጴጥሮስ በተባለ ያድን ነበር ብለን ብንተርክ ገድለ ቅዱስ ጴጥሮስ ገድለ ቅዱስ ጳውሎስ ብለን ብንተርክ ይሄ ትውልድ ያምን ነበር? አያምንም። ግን ያው ተሸክሞት በሚቅስ መጽሐፍ ቅዱስ ውስጥ አለ። ስለዚህ ይሄ ነው በቃ ሌላ ነገር የለም። በጻድቃን በሰማዕታት ገድላት ውስጥ የተመዘገበው ይሄ የሚመስል ነገር ነው፣ ሌላ ነገር አይደለም። በተአምረ ማርያም ውስጥ በተአምረ ኢየሱስ ውስጥ የተመዘገበው ይሄ ነው፣ ሌላ ነገር አይደለም። ጻድቃን ሰማዕታት ገቢረ ተአምራት አደረጉ፣ ቅዱሳን ገቢረ ተአምራት አደረጉ የሚባል ይሄ ነው። በድርሳናቱ በነድርሳለ ቅዱስ ሚካኤል፣ በነድርሳለ ቅዱስ ገብርኤል፣ በነድርሳለ ቅዱስ ሩፋኤል ተጻፈ የሚባለው ይሄን ይመስል ነው። በቃ ሌላ ነገር የለም። ማዕከሉ መጽሐፍ ቅዱስ ነው። ዛሬ ገድል አያስፈልግም፣ ታምራት አያስፈልግም፣ ድርሳናት አያስፈልጉም፣ አዋልድ መጻሕፍት አያስፈልጉም የሚሉ ተነስተዋል። ታድሶ ሃይማኖት እና አዲስ አበባ ላይ መናፍቃን የሰረጋቸው እንደዚያ ነው ይላል። የእግዚአብሔር ቃል አያረጅም። የእግዚአብሔር ቃል አይታደስም። የእግዚአብሔር ቃል ማለዳ ማለዳ ምን ነው? አዲስ ነው። አዲስ በክህደት ያረጁትን በእምነት አዲስ ያረጃል። በኃጢአት ያረጁ
አዲስ ያደርጋል ይቀድሳል እንጂ የእግዚአብሔር ቃል አይቀደስም። ኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረቷ እግዚአብሔር መሰረቷ እግዚአብሔር ቃል ሃይማኖቷ የተመሰረተችው በእግዚአብሔር ቃል አታረጅ ማለዳ ማለዳ አዲስ ነው እድሳት ነው ይልቅ በክለት ያለች እነሱ በእምነት ይታደሱ በጥርጥር ያለችው በእምነት ይታደሱ በክፋት በኃጢአት በርኩሰት ያለችሁ በንስሐ ይታደሱ መስራት ሲያቀታቸው ዛሬ ሃይማኖት ለመለወጥ ለመበረስ ለመቀነስ እየተሾቆሉ ስለዚህ ማስተዋል ያሳል። እሰው መስቀሉ ይጠላል። አይወዱም፣ አይቀበሉም። በመስቀል ኃይል ይደረጋል ይለው አያምኑም። አዎ የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት። ለእነሱ ሞኝነት ነው፣ ስንፍና ነው። ለእኛ ለምንድን ለእኛ ለምናምን ግን የእግዚአብሔር ኃይል ነው። ኃይል ተደርጎበታል፣ ኃይልም ይደረጋል። አስረግጣችሁ ተማሩ። እነሱ ውሸት ይዘው እንደፈጠቃቸው ሲሆኑ እናንተ እውነት ይዛችሁ ለምን ተፈራችሁ? ወንጌል ሆነ ወንጌል አፍኑ ከቅዱስ ወንጌል ይህን ማስረዳት እግዚአብሔር ሁላችንም ከጥፋት ያድነን። አሜን። ብዙዎች ባለማወቅ እየጠፉ ይህም ማስተዋል ያስፈልጋል። ስለዚህ የመስቀሉ ቃል ለሚጠፉት ምንድን ነው? ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኃይል ነው። መስቀል ኃይላችን ነው የሚለው። ሌላው መስቀል ሶስተኛ የመዳናችን አርማ ነው። መስቀል የመዳናችን አርማ፣ የነፃነታችን ምልክት። ቅዱስ ዳዊት አባታችን ሲዘምር በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ነው። ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ቀስት የሞት ፍላጻ ዛሬም ከሚወረውሩብን የኃጢአትና የክፋት ፍላጻና ጦር እንድንድን እንድናመልጥ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተሰጠን ምልክታችን መስቀሉ። በቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ለሚፈሩ ነው የተባለው፣ ለሚፈሩ አይደለም። ለሚፈሩ ነው የሚለው ቃል። እግዚአብሔርን ለምንፈራው፣ እግዚአብሔርን ለምናመልከው፣ እግዚአብሔርን ለምንወደው፣ እግዚአብሔርን ለምንገዛው የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት። እግዚአብሔርን መፍራት ቅዱሱንም ማወቅ ማስተዋል ነው። ይህን ማለት ነው። እግዚአብሔርን ለምንፈራው፣ እግዚአብሔርን ለምናመልከው፣ ለእግዚአብሔር በሃይማኖት ለምንገዛው ለእኛ ከቀስት ፊት እናመልጥ ዘንድ ምልክት መስቀል ተሰጠ። በመጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ተብሎ የተጻፈ ምሳሌ 9 ቁጥር 10። ስለዚህ መስቀል ለእኛ ለክርስቲያኖች የድላችን አርማ፣ የነፃነታችን ምልክት። ስለዚህ ከፍ አድርገን እናውለን አና ሌላው መስቀል ዙፋኑ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዙፋኑ ነው። በመስቀል ተሰቅሎ ለእኛ ፈርዶልናል። በጠላት በዲያብሎስና በሰራዊቱ ላይ ደግሞ ፈርዶባቸዋል። ይህን አስረግጠልናል። ንጉሥ ወይም ዳኛ
ለተበደሉት የሚፈርድላቸው በዙፋኑ ነው። በበደሉት የሚፈርድባቸው በዙፋኑ ነው። አምላካችን መስቀሉ ዙፋኑ አድርጎ ለተበደሉት ፈረደልን። በበደሉንም ላይ ፈረደባቸው። በዮሐንስ ወንጌል እንዲተብሎ ተመስግቧል። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 አሁን አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ምን ደርሷል? ፍርድ ደርሷል። የዚህ ዓለም ፍርድ ደርሷል። በጣም አስተውላችሁ በዕፀ መስቀል ላይ ከመሰቀሉ አስቀድሞ ወደ ቀራንዮ እየተጓዘ ለድነት ዓለም ለቤዛ ዓለም በዕፀ መስቀል ላይ ከመሰቀሉ አስቀድሞ የተናገረው ቃል ነው። አሁን የዚህ ዓለም ፍርድ ደርሷል አለ። አሁን የዚህ ዓለም ገዥ ወደ ውጪ ይጣላል። የዚህ ዓለም ገዥ ገዥ ወዴት ይጣላል? ወደ ውጪ ይጣላል። ወደ ውጪ ይጣላል። የዚህ ዓለም ገዥ የተባለ ለ5500 ዘመን ሙሉ አዳምና ልጆቹን ይገዛ የነበረ ዲያብሎስ። የዚህ ዓለም ገዥ የጨለማው ገዥ። የዚህ ዓለም ገዥ ወደ ውጪ ይጣላል። ዲያብሎስ ወደ ውጪ ይጣላል። ወደ ውጪ ወደ ሲኦል የተጣለው አዳምና ልጆቹ ደግሞ ወደ ውስጥ ወደ ገነት ይገባሉ። በመስቀል ላይ ሆኖ ሊፈርድልን ዙፋኑ አለ። አሁን የዚህ ዓለም ገዥ ወደ ውጪ ይጣላል አለና እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። ከምድር ከፍ ከሰማይ ዝቅ የተሰቀልኩ እንደሆነ ሲል በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ ይላል። እንደዛ ሆኖ ለድነት ዓለም ቤዛ ሆኖ ይቀርብ ዘንድ እንግዲህ መስቀል ዙፋኑ ነው የምንለው ለዚህ ነው። በጠላት በዲያብሎስና በሰራዊቱ ላይ ስለፈረደባቸው በዕፀ መስቀል ላይ ተሰቀለ። ለእኛ ለአዳምና ለልጆቹ ደግሞ ስለፈረደልን። መስቀል የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዙፋኑ ነው የምንለው ለዚህ ነው። እንደዚህ ተብሎ ተመዝግቧል። ትንቢተ ኤርምያስ ምዕራፍ 20 ቁጥር 13 ለእግዚአብሔር ዘምሩ ይላል ነቢዩ ኤርምያስ። ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ፣ የችግረኛው ነፍስ ከክፉ አድራጊዎች እጅ አድኗልና። እስቲ እግዚአብሔርን በንበል ባድርጋችሁ ባካቸው አመስግኑ። እግዚአብሔር ዘምሩ፣ እግዚአብሔርን አመስግኑ አለና ከዚያ መጣውልን ነው የችግረኛውን ነፍስ ችግረኛው አዳምና ያልኞቹ የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗል። ክፉ አድራጊዎች ክፋት አባት ዲያብሎስና ሰው። ስለዚህ የችግረኛውን ነፍስ የአዳምና የኛ ያልኞቹ ነፍሳት ማለት ነው ከክፉ አድራጊዎቹ እጅ አድኖናልና ከዲያብሎስና ከሰይጣን አድኖናልና ለዛ መስቀል ላይ ተሰቀለ። ፍርድ ተፈርዶልናል። በመስቀል ላይ ሆኖ ፈርዶልናል። ስለዚህ መስቀል ላይ ያለ ክርስቲያኖች መስቀልን እንዴት እያደረግን ነው የምናውቀው? ሌላ ምን አይነት መስቀልን እንዴት እያደረግን ነው የምናውቀው? በመጀመሪያ መስቀልን የምናከብረው መስቀሉን በመሳም መስቀሉን በማድረግ በመሳም መስቀሉን በመሳለን በመሳም። ይሄ ደግሞ ለአምላካችን ለእግዚአብሔር ያለንን ፍቅር መግለጻችን። በዕፀ መስቀል ላይ ተሰቅሎ አድኖናልና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ስንገልጽ ፍቅራችን መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን ይክዱታል። እኛ እናምናለን። በዚህ በዕፀ መስቀል ላይ ተሰቅለ
አድነሃል ስንል ፍቅራችንን ለመግለጽ ምስል እየሳት ይህንን ማለት ነው። መስቀል እንዲህ በማለት ሌላው መስቀልን ስናነሳ መስቀልን እንዴት ነው የምናከብረው ስንል በመስቀሉ እየተባረከ በመስቀሉ ምን እያለ እየተባረከ ጥንት በቅዱሳት መጻሕፍት የተመዘገበ ታሪክ ነው። አባታችን ያዕቆብ ስንል የይስሐቅ ልጅ ያዕቆብ ማለት ነው። ሁለቱን የዮሴፍን ልጆች ኤፍሬምንና ምናሴን ሲባርክ እጆቹን በመስቀል ቅርጽ አስተላልፎ ነበር። አመሳጥሮ ነው የባረከው። ኦሪት ዘፍጥረት ምዕራፍ 48 ቁጥር 12 እስከ 14 የተመዘገበውን ታሪክ መመልከት ይቻላል። እንደዚህ ሆነ ይላል። ወደ አባታችን ወደ ያዕቆብ የኤፍሬምና የምናሴ አባት ዮሴፍ ልጆቹ ይዞ ቀረበ ይላል። ነውም እንዲህ አደረገ። ዮሴፍም ሁለቱን ልጆቹን ወሰደ፣ ኤፍሬምን በቀኝ በእስራኤል ግራ፣ እስራኤል የተባለው ያዕቆብ፣ እንዲሁ ደግሞ ምናሴን በግራው በእስራኤል ቀኝ አደረገው፣ ወደ እርሱም አቀረባቸው። እስራኤልም አለ ያዕቆብን ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረ፣ እንዲህ ያለ እነሆ እርሱም ታናሽ ነበረ፣ ግራውንም በምናሴ ራስ ላይ አኖረ፣ እንዲህ ያለ አመሳቀለ ማለት ነው። እጆቹንም አስተላለፈ፣ እጆቹንም አስተላለፈ። ምናሴ በኩር ነበረ። እንዲህ አድርጎ ባረክ። ያዕቆብ ያዕቆብን ባረክ እንዲህም አለ፣ አባቶች አብርሃምና ይስሐቅ በፊቱ የሄዱለት እሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እሱ እነዚህን ብላቴኖች ይባርክ። ስመ እግዚአብሔር እየጠራ መባረክ ምን አድርጎ እጆቹን በመስቀል ምልክት አድርጎ አመሳቅሎ አስተላልፎናል። ዛሬም አባቶቻችን ካህናቱ እንዲህ እያደረጉ ይባርኩናል። ይሄ በእኛ ቤተክርስቲያን ያለ ልዩ ጸጋ ነው፣ ልዩ ክብር ነው፣ ለእኛ የተሰጠ ነው፣ በረከት ነው። ቅዱስ ዳዊት የዘመረውን እስኪ እናንስ። መዝሙር 27 ቁጥር 9 ላይ ተብሎ ተጽፏል፣ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው፣ ለዘላለም ከፍ ከፍ አድርጋቸው። መዝሙር 27 ቁጥር 9 ላይ ሁልጊዜ ቅዳሴው ተከናው ሰረበት ሕዝብ የሕዝብ ስልፍበት ከመሆኑ በፊት አቤቱ ዝናብ ርስትህንም ጠብቃቸው ከዘላለም ድረስ ከፍ አድርጋቸው። በክርስቶስ መስቀል ቀድሞ ያዕቆብ እጆቹን አስተላልፎ አመሳክሮ ባርኮ ነበር። ስጋ ባረፈ፣ ክቡር ደግሞ ፈሰሰ፣ መርገመ ስጋ መርገመ ነፍስ በተወገደበት፣ በረከተ ስጋ በረከተ ነፍስ በታደለበት በመስቀሉ እንዲያሉ ይባርኩናል። አምላካችን ሁላችንን ከዚህ በረከት አይል እያደረገና ለው እንዴት ነው መስቀሉ የምናከብረው ስል እያማተብን እናከብረዋል። በማማተ የመስቀል ቅርጽ ሰርተን ማለት ነው። ራሱ የመስቀል ቅርጽ ነው የምንሰራው በጣቶቻችን። ሁልጊዜ የተለመደ አመልካች ጣታችንን ዘርግተን አውራ ጣታችንን ከእሱ ጋር አድርገን የመሃሉን ጣት ረዥሙን ጣት በማጠፍ
ምን እንሰራለን? መስቀል ቅርጽ ሰርተን በጣቶቻችን መስቀል ቅርጽ ሰርተን እንደገና የምናማትበው በመስቀል ቅርጽ ነው። ከላይ ወደ ታች አይደል? ከግራ ወደ ቀኝ እያማተብን እናቀርባለን። ቅዱስ ዳዊት ይላል እግዚአብሔር አምላኬ ይባረክ ብሏል። ይመስገን እግዚአብሔር አምላኬ ይባረክ። ለእጆቼ ሰልፍን ለጣቶቼ ዘመቻን ያስተማራ መዝሙር 143 ቁጥር 1 እግዚአብሔር አምላኬ ይመስገን። ለምን ለእጆቼ ምን ሰልፉን ነው ለጣቶቼ ደግሞ ምን ዘመቻን ያስተማራ ዘመቻው ነው አማማተ ለጊዜው ቅዱስ ዳዊት እግዚአብሔር አምላኬ ይመስገን ለጆቼ ሰልፍን ለጣፈችም ዘመቻን ያስተማረ ሲ በገናውን ማመጀት ያስተማረ ማለት ነው። በገናውን ደግሞ መደርደሩ መሰንቆል መምታቱን ያስተማረ ለምስጋና እጆቹ ይሰለፋሉ ጣፈቹ ዘምታሉ ለእግዚአብሔር ምስጋና ማለት ይሄ ማለት ነው። ሌላው ከረኛው ኮረጆ አንድ ድንጋይ አውጥቶ በወንጭፉ ላይ አስቀምጦ ለጆቼ ሰልፍን እንዲህ ነዋ ለጣቶቼ ዘመቻን ወርወር ሞልቻን ነው ያስተማረኝ አምላኬ እግዚአብሔር ምን ይበል ይመስገን ይባረካል። ጎልያድን ለመጣል ፍልስጤማውያንን ለማሳፈር ያንን ማለት ለእጆቹ ሰልፍ አስተምሮታል፣ ጣቶቹ ዘመቻ አስተምሮታል። ስለ እግዚአብሔር ጠርቶ ወንጭፎ ጎልያድ ግንባር ውስጥ እዚህ መስቀለኛ ውስጥ ተቀርጧል። ጎልያድ ደግሞ በግንባሩ ተደፈ። እስቲ አስቡት ከፊት የተመታ ሰው ቢሞደቅ ያለበት ወደ ኋላ ነው ወይስ ወደፊት? ወደ ኋላ እ ወደ ኋላ ነው። የመሬት ስበት ህግ የሚባል ነገር አለ። ወደ ኋላ ነው ግን እግዚአብሔር ከተፈጥሮ ህግ በላይ ይሰራል። ባለሙሉ ስልጣን ስለሆነ ጎልያድ የተመታው በግንባሩ ነው መስቀለኛው ላይ ነው ወደቀ የሚለው መጽሐፉ ግን በግንባሩ ሰልፎ የማስለ ነበር እግዚአብሔር ለእጆቼ ሰልፍን ለጣቶቼም ዘመቻን ያስተማረ እግዚአብሔር ይመስገን። ሌላው ለእጆቼ ሰልፍን ለጣቶቼ ዘመቻን ያስተማረ እግዚአብሔር ይመስገን ሲል እንዲህ ማለት ነው። ለእጆቻችን ሰልፍ አስተማረ። በመስቀል ቀስ እናደርጋለን። ለጣቶቻችን ዘመቻን አስተማረ። በዲያብሎስና በሰላዊቱ ላይ እንዘምታልና ቅዱስ ዳዊት በጎልያድ ላይ እንደዘመተ እንደሆነ ይጫታል እንደገጣቱ እኛም ደግሞ እያማተብን በዲያብሎስና በሰላዊቱ ላይ እንዘምታል። ታሪኩን ሁላችን ስለምናውቀው ጠቁሚያችሁ ነው ማለት ታሪኩን ተመልከቱ። በመጽሐፈ ሳሙኤል የተመዘገበ ሁላችሁ ታውቃለህ። አንደኛ ሳሙኤል ታሪኩ ተመዝግቧል። ምዕራፍ 17 ላይ ሙሉ ታሪኩ ተቀምጧል። እኔ ወለድ ብዬ ነው የማየው። አንደኛ ሳሙኤል ምዕራፍ 17 ቁጥር 47 ጀምሮን እንዲህ ሆነ ይላል። ሰልፉ ለእግዚአብሔር ነውና ይላል። አንደኛ ሳሙኤል 17 ቁጥር 47 ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ፍልስጤማዊው ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጤማዊውን ሊገናኘው ወደ ሰልፍ ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ ወነጨፈው ይላል። ፍልስጤማዊውንም ግንባሩን መታ። ግንባሩን መታ ድንጋዩን በግንባሩ ተከረከረ ሲመስል እሱም በምድር ላይ በፊቱ ተደፈ። በምድር ላይ በሁሉ ተደፈ። በፊቱ በፊቱ የተመጣው በፊቱ ነው የተደፈው። ለጆቼ ሰልፍን ለጣቶቼ ዘመቻን ያስተማረ የሚያስተምር እግዚአብሔር ይመስገን። አሁን ኮሪያ የዲያብሎስ ምሳሌ ነው። ፍልስጤማውያን የአጋንንት ምሳሌዎች ነው። እኛ የምንዘምተው በዲያብሎስና በሰራዊቱ ላይ ነው። ስለ እግዚአብሔር እየጠማ እግዚአብሔር ደግሞ ጠላት ዲያብሎስንና ሰራዊቱን ድል
ያደርግልናል። አድርጎልናል። ያማተ ጣት የእግዚአብሔር ኃይል ምልክት፣ የእግዚአብሔር ኃይል ምሳሌ ነው። ጣት በማቴዎስ ወንጌል ምዕራፍ 12 ቁጥር 28 የተመዘገበውን ኃይለ ቃል እንመልከት። እንደዚህ አድርጎ አምጥቶታል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል እኔ አለ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ይላል። በማን መንፈስ? በእግዚአብሔር መንፈስ። በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ። ማቴዎስ 12 ቁጥር 28 ይህንን በእግዚአብሔር መንፈስ ያለውን ወንጌላዊ ቅዱስ ሉቃስ ደግሞ ሲመዘግብ በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ በእግዚአብሔር ጣት ብሎ ያመጣል። የእግዚአብሔር ኃይል እግዚአብሔር መንፈስ ምሳሌ ስለሆነ ጣት ናት። ሉቃስ 11 ቁጥር 20 ላይ እንደዚህ አድርጎ አንጥቶታል። አጋንንትን እኔ በእግዚአብሔር ጣት የማወጣ ጣት ያለ የእግዚአብሔርን ኃይል ለማመልከት እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ሆንኩ። ስለ እኛም ዛሬ በጣቶቻችን የመስቀል ቅርጽ ሰጥተን በዲያብሎስና በሰራዊቱ ላይ ስለ እግዚአብሔር እየጠራ እንዘምት። ያን ጊዜ ጠላት ዲያብሎስና ሰራዊቱ ዲያብሎስን ተቃውሞ ከእናንተ ይርቃል፣ ይሸሻል። ወደ እግዚአብሔር ቀረብ ወደ እናንተ ይቀርባል ይቀርባል ተብሎ ለተጻፈ ያዕቆብ ምዕራፍ 4 ቁጥር 7 ላይ ተመዘገበ አይደል? ስለዚህ መስቀሉን እንደዚህ ያደረገ እናከብራለን። ሁልጊዜ የሆነ ችግር ሲገጥመን ስለ እግዚአብሔር እየጠራና ማለት ነው ኩሳን እንዳስተገኘ አይቀርም። አራተኛው መስቀል እንዴት አድርገን ነው የምናከብረው ስንል ለመስቀሉ የጸጋ ስግደት እየሰገድን አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ዙፋን አድርጎ ዲያብሎስንና ሰራዊቱን ከመንገዳችን ላይ አስወግዶልናል ብለናል። ስለዚህ በመስቀሉ ፊት እንሰግዳለን። ቅዱስ ነውና ወደ እግሩ መረገጫ ስገዱ እያለ ቅዱስ ዳዊት ዘምሯል መዝሙር 98 ቁጥር 5 ላይ። ቅዱስ ነውና ወደ እግሩ መረገጫ ስገዱ በእግረ መስቀሉ ስር ወድቀን ይመሰግናል። ዓለምን ላዳነበት ለቅዱስ መስቀሉ ይፈረና። ቅዱስ ያዕቆብ የይስሐቅ ልጅ ለገዛ በትሩ እየሰገደ እግዚአብሔርን ስላመሰገነ ጽድቅ ሆኖ ተቆጥሮለታል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 26 ላይ ተዘግቧል በዘንጉም ጫፍ ተጠቅቶ ሰገደ። ዕብራውያን 11:26 ያንኳ ጽድቅ ሆኖ ተቆጥሮለታል። እንኳን በክርስቶስ መስቀል እግር ስር እኛ ወድቀን ልንሰግድ ስለቀጠለ። ሌላው አምስተኛው መስቀልን የምናከብረው አንገታችን ላይ በማሰር ወይም በማክለል፣ አንገታችን ላይ በማሰር ወይም በማክለል መስቀሉን አንገታችን ላይ የምናጠልቀው የእግዚአብሔር ኃይል ስለተገለጠበት፣ መንፈሳዊውን ነፃነት ስላገኘንበት፣ ከሲኦል ወደ ገነት ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት ስለተሻገርንበት፣ በእውነት የትንሣኤ መንገድ ገነት የተከፈተችበት፣ ነፍሳት ከሲኦል ከባርነት ቤት ነፃ የሆኑበት የሰላም መሰረት ነው። የነፃነትም ምልክት ነው። ያንን ያሳያል። አንገታችን ላይ የነፃነታችን ምልክት ማናት ነው? ደግሞ ላመነው እምነት ለምናመልከው አምላክ እስከ ሞት ድረስ መስዋዕት እንሆናለን ስንል ነው ይላል። አንገታችን ስናደርገው ይሄንንም የሚያመለክት ቃል ሶሎሞን እንደዚህ እያለ ይመክራል። ምሳሌ 6 ቁጥር 20 ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው፣ ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ምሳሌ 6 ቁጥር
ስለዚህ መስቀሉን ባንደላችን ላይ አጥልቀን እንጓዛለን። እግዚአብሔር አምላካችን በእውነት መስቀሉን ያከበረን በምንኖረው ሕይወት የሁላችንን ሕይወት ይባርክ። አሜን። አንዳንድ ጊዜ መስቀሉ አንዳንዶች ዛሬ ሳያም መስቀሉ እንደው ጌጥ መስሏቸው ያደርጉ ሰዎች አሉ። በኃጢአት በበደል በስጋ ስራ በክፋት እየኖሩ መስቀሉን የሚያደርጉ ሰዎች አሉ። ያ ግን ብቻውን አይደለም፣ በእምነት ሲሆን ትርጉሙ እየገባን ከማስተዋል ጋር ሲሆን ኃጢአተኛ ሰው እግድ አለው ብሎ ሰይጣንን ቢረግመው ሰውነቱን መርገሙ ነው ተብሎ ራሳችንን ከመርገም ያድነናል። መጽሐፈ ሲራክ ምዕራፍ 21 ቁጥር 27 ላይ የተመዘገበ ኃጢአተኛ ሰው እግድ አለው ብሎ ሰይጣንን ቢረግመው ሰውነቱን መርገሙ ነው። ያለ በተቻለ ከውድቀት እየተነሳ ከቁስል እየተቀደስን ከኃጢአት ከበደል ሁሉ እየራቀን በሚገባ መስቀሉን እናከብረው። አምላካችን እግዚአብሔር ሁላችን ይርዳ። አሜን። እንግዲህ የምልክቱን ነገር ይህንን ያህል ካል ሌላው የመስቀሉ ትርጉም መከራ ነው ብለናል። እሱ ደግሞ አምላካችን እግዚአብሔር የሚቀጥለው እየሰዎች ካለ የእግዚአብሔር ሰው ሰማን ጋር በልቡናችን ያሳያል። አሜን። ስለዚህ በመስቀሉ ከደደል የሱን ማለት ሁላችን ከወደታችን ተነስተን ከቁሰታችን ተቀርዘን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ጠጥተን መንግሥቱን ልንወርስ ስሙን ልንቀድስ እግዚአብሔር አምላካችን ይርዳን። አሜን። እግዚአብሔር አምላካችን በቸርነቱ የሁላችንን መጨረሻችንን ያሳምርልን።